ሰላም የተከበራችሁ ውድ ቤተሰቦች እንደምን ቆያችሁ? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችን ጸሐፊ ሻለቃ ጌታቸው የሮም የለውጡ ረመጥ የታሪክ ማስታወሻ ከሚለው መጽሐፋቸው ላይ ነው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንዲሁም ቪዲዮ ላይክ እንድታረጉ ስል በአክብሮት ጠይቃለሁ። መልካም ቆይታ። መርዕድ ብሩና መስፍን ብሩ የራስ ብሩ ልጆች ናቸው። መርዕድ ብሩ በተባለው በካናዳ ውስጥ ወታደራዊ ትምህርት ተምሮ በመቶልቅና ማዕረግ ተመርቆ እንደነበር በዚህም ሙያ እንዳገለገለበት ይነገራል። ሆኖም መርዕድ አሩሲ ክፍለ ሀገርና በሌሎች ቦታዎች ጭምር እርሻዎችን እያስፋፋ በዚሁ ሙያ ይተዳደር ነበር። ሁለቱም ወንድማማቾች በ1966 ዓመተ ምህረት በመጣው ለውጥ የተስማሙ አይመስልም። በዚህም መሰረት ለውጡ አቅጣጫውን ከመቀየሩ በፊት በድብቅ ምግብና የጦር መሳሪያ በማጓጓዝ በመንዝ ግሽ አውራጃ ማከማቸትና ማደራጀት ጀመሩ። የወንድማማቾቹ መሸፈት ለደርግ ግልጽ አልነበረም። ከነሱ ይልቅ ደጃዝማች ከበደ ተሰማ ሊሸፍቱ ነው። እህልም ወደ መንዝ በመኪና ያመላለሱ በማከማቸት ላይ ናቸው የሚል ሪፖርት ይተላለፍ ነበር። የዚህንም አባባል እውነተኝነቱን ልጃቸው ሻምበሌጥና ጋሻው ከበደ በሸዋ ፖሊስ ውስጥ የበራሪ ጓድ ኃላፊ ሆኖ እየሰራ በነበረበት ጊዜ የወሬውን እውነተኝነት ያብራራ ነበር። ነገር ግን በደርጉ የጥበቃ ክፍል በኩል ይህ ጉዳይ ሁለተኛ እንዳይነሳ ተብሎ ሲከለከል፣ ሻምበሌጥና ጋሻው ከበደ ደግሞ አለቃውን ሌተናል ኮሎኔል ገብረ ትንሳኤ የተባለውን በጥይት በመግደሉ ታስሮ ወደ ወህኒ ከገባ በኋላ የደጃዝማች ከበደ ተሰማ መሸፈት ቀርቶ በመርዕድ ብሩና በመስፍን ብሩ ላይ ብቻ ሪፖርቱ አተኮረ። እኔም የሻምበሌጥና ጋሻው የቅርብ አለቃው ስለነበርኩ እንደዚህ ያለውን ሁኔታ ለማወቅ ችግር አልነበረብኝም። ለምሳሌ ያህል ከመታሰሩ 8 ቀን በፊት በ67 ዓመተ ምህረት ተረኛ መኮንን ሆኖ አድሮ ጠዋት ወደ አባቱ ቤት ላደርሰው እሱ ከመኪና ከመውጣቱ በፊት ሻለቃ መንግስቱ፣ ሻለቃ አጥናፉ አባተ፣ ሻለቃ ተስፋዬ ገብረ ኪዳንና ሻለቃ ኪሮስ አለማየሁ ሆነው በፔጆ 505 መኪና ከመጡ በኋላ ወደ ደጃዝማቹ ቤት ገቡ። ሻምበሌጥናም አባቱ ከመንግስቱ ጋር ስላላቸው ግንኙነት አልገለጸልኝም። ሆኖም ሁልጊዜ እንደሚመጡ ነገረኝ። የደጃዝማቹም የመሸፈት ወሬ እነ መርዕድ ሳይታወቁ እየተዘጋጁ እንዲቆዩ ረድቷቸዋል። መርዕድና መስፍን በአውራጃው እየተዘዋወሩ ህዝብን በማሰባሰብ ለጦርነት እየተዘጋጁ ነበሩ። በደርግ በኩል መንዝና ግሼ ለአዲስ አበባ ቅርብ በመሆኑ አደገኛ ሁኔታ መሆኑን በመረዳት ከአየር ወለድ፣ ከፈጥኖ ደራሽ ፖሊስ፣ ከሸዋ በራሪ ጓድ ፖሊስና ከብሔራዊ ጦር በማወጣጣት ወደ ቦታው ተላኩ። ይህም ጦር መንዝ እንደደረሰ መርዕድና መስፍን ብሩ ህዝቡን በማሰባሰብ ውጊያ ገጠሙት። ጦሩም በድንጋይ ናዳና በጦርነት በደረሰበት ከባድ ጉዳት ብዙ ወታደር ተገደለ፣ ብዙም ተበታተነ። በዚህም ዕለት የአየር ወለዱን ጦር የሚመራው ምክትል የመቶ አለቃ ከሊፋ ተገደለ። የግሽ አውራጃ አስተዳዳሪ የነበረው ሻለቃ በገደል ተገፍትሮ ሞተ። በህዝቡም በኩል ከፍተኛ ጉዳት ደርሶ ነበር። ከ300 የማያንሱ ሰዎች በአንድ ቀን ውጊያ ብቻ ሞተዋል። መርዕድና መስፍን ይህንን ጦርነት ከመሩ በኋላ ወደ ዋሻ ገብተው ተሰወሩ። ደርግ በበኩሉ በጣም ደነገጠ። እነ መርዕድ ለጥቂት ጊዜ በመደበቅ ራሳቸውን ስለሰወሩ በመሸበርና ራሱንም በማታለል አገር ለቀው በጅቡቲ በኩል ወጥተው እንግሊዝ ሀገር ለንደን ከተማ መታየታቸውን በከፍተኛ ደረጃ ማስወራት ጀመሩ። መርዕድና መስፍን ግን የትም ቦታ ሳይንቀሳቀሱ በዚያው በመንዝ ውስጥ እየተዘዋወሩ ህዝቡን ከማሰባሰብ በላይ ወደ ወሎ እየገቡ ተመሳሳይ ሁኔታ እየፈጠሩ ነበር።
በኋላም በድንገት የመንዝና ግሸን ዋና ከተማን መሃል ሜዳን በመውረር በቦታው የሚገኘውን የተውጣጣ ጦር ከመደምሰሳቸው በላይ ከተማው የሚገኘውን የመንግስት ንብረት አዘረፉት። እየማረኩ የወሰዷቸውን ወታደሮችም በስቅላት ቀጧቸው። ለደርግና ለተበታተነው ወታደር ወረቀት ጽፈው በተኑ። ከተበተነው ጽሑፍ እማስታውሰው እኛ ለኡል መረድና መስፍን ማህሪናን ወታደሩ ሁሉ ለዚህ ባሪያ እንዳይታዘዝ ሁላችሁም እጃችሁን ስጡ ይል ነበር። መረድና መስፍን ጸጉራቸውን ሹሩባ ተሰርተው ነበር። ደርግም ለጊዜው ጦር ስላል ነበረው ከመለዮ ለዋሹ አውጣቶ የመጨረሻ ትዕዛዝ በመስጠት ወደ መንዝ ተላከ። የተላከውም ጦር በቀላሉ ድል ማድረግ አልቻለም ነበር። ከፍተኛ ውድቀት እየደረሰበት ውጊያውን ቀጠለ። ውጊያውም እየዋለ ያደር ሲሄድ እነ መርድ መቋቋም ስላቃታቸው ወደ ጫካ በማፈግፈግ አብሯቸው ያለውን የህዝብ ጦር መሪዎች ወደ ሌላ አቅጣጫ እንዲሄዱ አድርገው፣ እነሱ ግን አንድ ዋሻ ውስጥ ገብተው አደፈጡ። ሰዎች ወደ ሌላ አቅጣጫ እንዲሄዱ ያደረጉበት ምክንያት ጦሩ ከነዚያ ጋር ተሳስቶ እንዲከተል ለማድረግ ነበር። እቅዳቸውም ትክክል ነበር። ነገር ግን አንድ ቄስ ከነሱ ጋር አብሮ የነበረ በአንድ ቁጥቋጦ ስር ተሸጉጦ ተገኘና እነሱ የሄዱበትን አቅጣጫ መራቸው። ከበባው በሄሊኮፕተር እየተቃኘ በእግረኛ ጦር አሰሳው ቀጠለ። በዚህን ጊዜ እነ መርድ ታይተናል ብለው በጦሩ ላይ ተኩስ ከፈቱ። ጦሩም አቅጣጫቸውን ካወቀ በኋላ ከቦ በጥቅምት ወር 1967 ዓመተ ምህረት ደመሰሳቸው። ይህ ሁኔታ ለደርጉ ሪፖርት እንደደረሰው አንገታቸው ተቆርጦ ለመሃል ሜዳ ሰው በአደባባይ ከታየ በኋላ በአስቸኳይ ወደ አዲስ አበባ እንዲላክ ለጦሩ አዛዥ መልእክት አስተላለፈ። ሁሉም ነገር በደርግ ትዕዛዝ መሰረት ከተፈጸመ በኋላ አዲስ አበባም ለህዝቡ በቴሌቪዥን እንዲታይ ተደረገ። ሌላው ሰውነታቸው ግን እዛው ዋሻ ውስጥ እንደቀረ በቦታው የነበሩ ወታደሮች ገልጸዋል። እነ መርዕድ ከሰሯቸው ስህተቶች ውስጥ ጥቂቶቹ በጦርነት ብቻ የሚያሸንፉ መስሏቸው ነበር። ፖለቲካውን ምንም አልተመለከቱትም ነበር። በልዩ ልዩ ምክንያት እያኮረፉ ወደ እነሱ የተጠጉትን መለዮ ለባሾች ማታገል አልቻሉም። በውጊያ የማረኳቸውን ወታደሮች የቀጡበት መንገድ ሌላውን ወታደር ከማስቆጣቱም በላይ ወደ እነሱ በፍቃድ እንዳይሄድ አድርጎታል። እነዚህም በሚመሳስሉ ሁኔታዎች ለመጀመሪያ ጊዜ የትጥቅ ትግል የጀመሩት መርዕድና መስፍን ብሩ ባጭሩ እንዲቀጭ ሆኗል። መሳፍንትና መኳንንት፣ የጦር አለቆችና ሌሎች እባካችሁን እጃችንን ያዙን እያሉ በፍርሃት ለደርግ ሲያመለክቱ፣ እነዚህ ሁለት ወንድማማቾች የፈጸሙት ቆራጥነት ቀላል አለመሆኑና አሁን ከሚደረገው ህዝባዊ ትግል አንዱ አካል ነው ማለት ይቻላል።